لمندنو بروج اند تزغو يقويوت وي سوتش يميفلغواچو بروج لمن هايكفتو لمندنو اند امات 2 امات 3 امات 4 امات 5 امات منالباتم ادمي لك يتزغو هونو ليلوچ اندفلغو يميملالسوباچو دجوچ نيا يتكفتلاچو سوتش يتليو سوتش سلوونو نو ويس اغزابير نيا نسلماي سمانو ويس اغزابير لنسو بيتشا سلميادلا نو لمندنو نيا بلقسو شلقو وسط هونو بزاو عينت گداي وسط طياقي نبراچو سوتش تكفتولاچو اندفلغو سيملال لسو يهنيا نغر اندزاو كرر اندالم يكبط واي تلانتنا منم يلنيم نبر اهون كن بزو نغر اغنيو اغزابير اسارفني ببيتي طل مولتوال يا ابراهيم بيت بركات جبتوال ياله سيناغر ان انت دغمو عند نغر لماغنيت اياماطاچو بميغرم بيت منجس بميمسل بيت وست ينورال عند اندوچاچين دغمونيا يبيت كيراي وست تقمتن يا كيرايو مكفل گداي اناتاچينن يازورو ببزو متنا طياقي وست قويتنا لمندنو لمندنو اندزينا اندزا يهونو سنتوچاچو منفس عالم لاي ሁሉም ነገር ደጅ እንዳለው ታምናላችሁ መንፈሳዊ عالم لاي ጤና ደጅ አለ የትዳር ደጅ አለ የብልጽግና ወይም ደግሞ የፋይናንሻል ብሬክስሩ ደጆች አሉ ደጅ የሌለው ነገር ያለ ሁሉም ነገር በደጅ ነው መንፈሳዊ عالم لاي ደጆች ሲከፈቱ ጸሎት ይመለሳል ማለት እግዚአብሔር አምላክ ዛሬ እዚህ ውስጥ ብዙ ጥያቄ ያላችሁ የብዙ ጥያቄዎቻችሁ ደጅ ዛሬ ይከፈታል አሜን ክብር ለኢየሱስ ይሁን ለምንድነው በሮች እንደ ተዘጉ የቆዩት ወይስ ሰዎች የሚፈልጓቸው በሮች ለምን አይከፈቱ መልክቴን ከዚህ ነው የምጀምር ለምንድነው የማይከፈቱት ለምንድነው አንድ አመት ሁለት አመት ሶስት አመት አራት አመት አምስት አመት ምናልባትም እድሜ ልክ የተዘጉ ሆነው ሌሎች እንደፈለጉ የሚመላለሱባቸው ደጆች ለአንዳንድ ሰዎች ተዘክተው ለምንድነው የሚቆሩት ነኛ የተከፈተላቸው ሰዎች የተለዩ ሰዎች ስለሆኑ ነው ወይስ እግዚአብሔር እኛ እንሰማይሰማ ነው ወይስ እግዚአብሔር ለነሱ ብቻ ስለሚያደላ ነው ለምንድነው እኛ በለቅሶ ሸለቆ ውስጥ ሆነው በዛው አይነት ጉዳይ ውስጥ ጥያቄ ነበራቸው ሰዎች ተከፍቶላቸው እንደፈለጉ ሲመላለሱ የኛ ነገር እንደዛው ክር እንዳለም ይቀበል ዋይ ለምንድነው በሮች እንደተዘጉ የሚቆዩት ለምንድነው አንድ ሰው በገንዘብ ተባረኩ ትላንትና ምንም የለኝም ነበር አሁን ግን ብዙ ነገር አገኘው እግዚአብሔር አሳረፈኝ በቤቴ ጠል ሞልቷል ያብራም ቤት በረከት ገብቷል ይላል ሲናገር እናንተ ደግሞ አንድ ነገር ለማግኘት እያማጣችሁ አንዳንዶቻችን የቆየንበት ምክንያት ለምንድነው ለአንዳንዱ እንደዛ ላል ለምንድነው ይሄ ሆኖ ለምንድነው በሮች እንደተዘጉ የቆዩት ለምንድነው ለምንድነው እሱ በሚገርም ቤተ መንግስት በሚመስል ቤት ውስጥ ይኖራል አንዳንዶቻችን ደግሞኛ የቤት ኪራይ ውስጥ ተቀምጠን የኪራዩ መክፈል ጉዳይ አናታችንን ያዞረው በብዙ መጥና ጥያቄ ውስጥ ቆይተናል ለምንድነው እንደዚህና እንደዛ ይሆነው እግዚአብሔር አምላክ ዛሬ ለእያንዳንዳችሁ ጥያቄ ይመልሳል አሜን ይሄ ጥያቄ እንዲመለስ የምትፈልጉ ሰዎች እግዚአብሔር አምላክ ዛሬ አናግሯችሁ ነው የሚፈታው አሜን አልሰማሁም አንድ ሰው አሜን አላለም አንዳንድ ጊዜ ራሳችሁን ጠይቃችሁ አታቁም ከኋላ የተነሳ ምንም ያልነበረው በምንም ነገር ውስጥ የማይጠቀሰው እግዚአብሔር በመድር ነገር ባርኮት እግዚአብሔር በሰማያዊ በረከት ባርኮት በአጭር ጊዜ ውስጥ ሻይን ያረገ ሲያበራ አይታችሁ ለምን እኔ ያላችሁ ሰዎች አላችሁ ዛሬ መልሱ በጆቻችሁ ይገባል ወነት ከዚህ ቀን በኋላ ይሄን ጥያቄ አጠይቁትም ግን አልገባችሁም ያልኩት ነገር ከዚህ ቀን በኋላ ይሄን ጥያቄ ደግማችሁ እንዳትጠይቁት እግዚአብሔር የናንተን ደጆች ይከፍታል አሜን ይሄን ጥያቄ መጠየቅ የሰለቻችሁ እጃችሁን አሳዩኝ እግዚአብሔር አምላክ ከዚህ በኋላ ለተጠይቁ ወደማትችሉበት ዓለም እናንተን ያሻግራል አሜን ደግማችሁ እንዳትጠይቁ እግዚአብሔር በሮችን ይከፍታል አሜን ይሄን ጥያቄ ደግሜ አላነሳውም የሚል አማኝ ሰው እግዚአብሔር ያወራኝ እየተናገረ ያለው ለኔ ነው የሚል ሰው እጆቹን አንስቶ ከዚህ በኋላ ይሄን ጥያቄ አልጠይቀውም ይበል ከዚህ በኋላ ይሄን ጥያቄ አልጠይቅም አሜን አሜን በኢየሱስም እግዚአብሔር አምላክ ዛሬ ከዚህ ጥያቄ ያሳርፋችኋል አሜን ግን ለምንድን ነው ስትሉ ከእውነት ስለሸሸን የጽድቅን መንገድ ኤክሰርሳይዝ ማድረግ ስላቆመን
ወይም ከእውነት መንገድ ስለሸሸ ነው። ዛሬ እግዚአብሔር አምላክ የገለጠውን እውነት ነግራቸዋል። ከእውነት መንገድ ሰው በሸሸ ቁጥር ደጆች እንደተዘጉ ይቀጥላሉ። እግዚአብሔር አምላክ ዛሬ ወደ እውነት ይመልሳቸዋል። አሜን። አንድ ሰው አሜን አላለም? አሜን። እውነት ማን ነው? አጭሩ የእግዚአብሔር ቃል እንደሚነግረን እውነት ራሱ ኢየሱስ ነው። እኔ አለ እውነት ነኝ። በመጽሐፍ ቃል ወይም በወንጌል መጽሐፍ ሰባት እኔዎችን እናያለን። ከዛ ከሰባት እኔዎች አንዱ ኢየሱስ የተናገረው እውነት ስለሚለው እኔ እውነት ነኝ፣ እኔ ህይወት ነኝ፣ እኔ መንገድ ነኝ፣ እኔ በር ነኝ፣ እኔ እንጀራ ነኝ፣ እኔ እያለ ኢየሱስ ክርስቶስ ስለ እኔዎቹ ወይም ስለ እኔነቱ ተናግሯል። ከዛ እኔነቱ ውስጥ አንደኛው እውነት ነው። ስለዚህ ሰው እውነትን ሲቀማ በእውነት መኖር ሲያቆም ደጆች እንደተዘጉ ይቀጥላሉ። ዛሬ ግን እግዚአብሔር አምላክ የእውነትን ኃይል በሕይወታችሁ ገልጦ አይኖቻችሁን ያበራዋል። አሜን። ጀቻችሁን አንሱና እውነት ኢየሱስ ነው በሉ። እውነት ኢየሱስ ነው። እውነት በሉ እስቲ። እውነት ኢየሱስ ራሱ ነው በሉ። ኢየሱስ ራሱ ነው። ከዚህ እውነት ጋር ዛሬ ከዚህ እውነት ጋር ዛሬ በሉ። ከዚህ እውነት ጋር ዛሬ እታረቅና ደጆቼን አስከፍታለሁ። ኢየሱስ ክርስቶስ ስሙ ይባረክ። አሜን። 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 ላቫዲያ ክሎፕሪ ካቫዲያ ማሶ ክሎፕሮዲያማ እንን እውነት እንዴት ኤክሰርሳይዝ ማድረግ ይችላል? የመጀመሪያውና አንደኛው በርሱ መኖር በእውነት መኖር ነው። እግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ ሲናገር አባይድ ኢን ሚ በኔ ኑሩ እኔም በእናንተ ቅርንጫፉ በወይን ግንድ ባይኖር ከርሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በኔ ባትኖሩ አትችሉም። በእውነት ያልኖረ ሰው በእውነት ያልተገለጠ ሰው ፍሬ ማፍራት አይችልም። ስኬት የሚባል ዓለም ውስጥ መግባት አይችልም። ኢየሱስ ክርስቶስ ራሱ እውነት ስለሆነ አንድ ሰው ጮሆ እስቲ ከዚህ ቀን በኋላ በሉ። ከዚህ ቀን በኋላ በእውነት መኖር ጀምራለሁ። በእውነት መኖር ጀምራለሁ። በርሱ እኖራለሁ። በርሱ እኖራለሁ። እርሱ ደግሞ በኔ ይኖራል። እርሱም በኔ ይኖራል። ሁለተኛው በእውነት መኖር ማለት ቃሉን መጠበቅ ማለት ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ይባረክ። ዮሐንስ 14:23 ላይ እንደዚህ ይላል፣ ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴ የሚወደዋል፣ እኔም ወደ እርሱ እመጣለን፣ በእርሱም ዘንድ መኖሪያ እናረጋለን። በእውነት መኖር ማለት በኢየሱስ ክርስቶስ ቃል መኖር ነው። አሜን፣ አሜን። የኢየሱስ ክርስቶስ ቃል የጽድቅ ቃል ነው። የቅድስና ቃል ነው። የመንጻት ቃል ነው። አዲስ የህይወት ልምምድና አዲስ የህይወት ኑሮ ነው የኢየሱስ ቃል። በዚህ ህይወት የሚኖር ሰው በኢየሱስ ይኖራል። አለበለዚያ የኢየሱስ ክርስቶስን በመጥራት ብቻ ስሙን በመጥራት ብቻ በቃል ውስጥ ነኝ በርሱ ውስጥ ነኝ ማለት አይቻልም። ኢየሱስ ክርስቶስ ምንድነው? እውነት ነው። ሰው እውነትን ሲቀማ መንገዶቹ እንደተዘጉ ይቆያሉ። እጆቻችሁን አንሱና ሰው በሉ። ሰው ከእውነት ሲርቅ በሉ። ከእውነት ሲርቅ መንገዱ በሉ። መንገዱ ይዘጋበታል። ይዘጋበታል። መንገዱ በሉ። መንገዱ እንደተዘጋ ይቀጥላል። እንደተዘጋ ይቀጥላል። አሜን፣ አሜን፣ አሜን። በእውነት አጠገባችሁ ያለውን ሰው በእውነት ስትኖር በሮች ይከፈታሉ በሉት። በእውነት መኖር በሉ እስቲ። መኖር በሮችን ያስከፍታል በሉ። በሮችን ያስከፍታል። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ፣ ምን ይላችኋል? ይሆንላችኋል። እጆቻችሁን አንሱ። በማ ብትኖሩ? ኢየሱስን በእኔ ብትኖሩዋል፣ ቃሎቼ ደግሞ በእናንተ ቢኖሩዋል የምትወዱትን ማለት የተዘጋ በር የሚመስለውን የምትወዱትን ማን ይወደደውን? እሱ ይወደደውን እናንተ የምትወዱትን። እስኪ እኔ የምወደውን በሉ። እኔ የምወደው የምትወዱትን ሁሉ ብትጠይቁ ምን ይላችኋል? ይሆንላችኋል። መቼ ነው ግን? በእውነት ስትኖሩ፣ እውነትን እንዳልተቀማ ሰው መኖር ስትጀምሩ። እውነት ማተር ያረጋል በእኛ በሮች ላይ። የእግዚአብሔር ልጅ ኢየሱስ ይባረክ። ሰው በእውነት ካልኖረ በውሸት ይኖራል። በውሸት መኖር ማለት የውሸትን አባት ወደ ህይወቱ መጋበዝ ነው። ወደ ህይወቱ የጋበዘ ሰው ደግሞ በውሸት ይኖራልና በህይወቱ ላይ ምንም አይነት ስኬት አያይም።
አንድ ነገር ልንገራችሁ ሰው እንዲሳካለት ከፈለገ በጌታ የሆነ ሰው እንዲሳካለት ከፈለገ በሮች እንዲከፈቱለት ከፈለገ በእውነት እና በጽድቅ መኖር መማር አለበት የሰው ህይወት የሚከፈተውን በር ይወርስናል በኃጢያት እውነትን በሚቃረን ህይወት እየተገለጠ ደጅ የተከፈተለት ሰው የለም ነገር ግን ያ ሰው እየቆረቆዘ ወደ ሞት እየተጠጋ በጊዜ የተሰበረ ሰው ከመሆን ባሻገር በጊዜ እቺን ዓለም ለቆ ይሰናበታታል ለምን ሲን ወይም የእውነት ተቃራኒ ህይወት አይደለም ስኬትን በመድር ላይ መቆየትን እንኳን ይከለክላል ስሙኝ ይሄ ለበሳችሁት ስጋ እኛ ላይ ያለው ስጋ በብዙ ጽድቅና እግዚአብሔርን በመፍራት ሲኖር ብዙ ጊዜ የመቆየት እድል አለው አልገባችሁ ብዙ ጊዜ የመቆየት ምን አለው ምን ማለት ነው የእግዚአብሔር ቃል ሲናገር ሰው አስቀድሞ 900 ዓመት ይኖር ነበር ማን ነው ጮክበሉና ንገሩኝ ሰው ስንት ዓመት 900 ዓመት ማለት እንደውም 900 ምናምን ያለፉ ሁሉ አሉ 800 ዓመት አይገርምም 600 ዓመት ኢገላ ሳይፈርስ ሳይታመም በሽታ ሳይነካው ለ600 ለ900 ለ800 ዓመት እንዴት ይኖራል አያችሁ ኃጢያት ሲበዛ ይሄንን ገላ ራሱ ለመሞት ያፈጥነዋል ለዚህ ነው ሰዎች ቶሎ 30ዎቹ ላይ 20ዎቹ ላይ በካንሰር ተያዙ ላይ ምክንያቱም ለመሞት ነው የሚያጣድፋች ሲን ይገላል ኃጢያት ይገላል እውነትን የተቀማ ሰው በመድር ላይ የሚኖርበት እድሜ እንኳን ይቆረሳል ለዚህ ነው እግዚአብሔር አምላክ እንደዚህ በመድር ላይ ኃጢያት ስለበዛ የሰው እድሜ ቢበዛ 80 ከዛም በኋላ ለድካም ነው ለምን ካላችሁ ኃጢያት በበዛ መጣን ምን እየቀነሰ መጣ እስቲ እድሜ ይበሉ እድሜ አይሰማም እድሜ ኃጢያት ሲበዛ ምን ቀነሰ እድሜ እስቲ ረጅም አመት መኖር የምትፈልጉ ኢሞርታል ሆኖ ይሄ ሳይበላሽ ሳይበሰብስ የሆነ በሽታ ሳይዘው ረጅም አመት መኖር የምትፈልጉ በኢየሱስ ስም በእውነት ትኖራላችሁ ትቀጥላላችሁ አሜን ሲጆቻችሁን በእውነት መኖር በሉ በእውነት መኖር ረጅም እድሜ ያኖራል በሉ ያኖራል አልገባችሁ ይሁን እኔ አላቅም ይሄ ስጋ በኃጢያት ብዙ ሲነካ ቶሎ ያረጃል ቶሎ ይሞታል ቶሎ በሽታ ይዘዋል ቶሎ ይታመማል ጆቻችሁን አንሶ ዛሬ እግዚአብሔር እንደዚህ ያላችሁ እውነትን ወደማትቀሙበት የህይወት ከፍታ ትሸጋገራላችሁ አሜን አንድ ሰው ገብቶታል እልል አለ አያችሁ አንድ ሰው ለጌታ ከፍ ያለ ክብርና ለታስቶ አጠገባችሁ ላለ ሰው እንደዚህ በሉት እንኳን ስኬት በሉት እንኳን የተከፈተ በር በሉት በህይወት ለመቆየት እንኳን በሉት እውነት ባንተ ውስጥ መንገስ አለባት በሉት እውነት ካልነገሰች በሉት ይሄ ስጋ በሉ ይታመማል አይሳካለትም ዝግ ይሆናል በሩ ዛሬ በኢየሱስም ለአንድ ሰው እናገራለሁ እግዚአብሔር በሮችን የሚከፍትለት ሰው አለ አሜን አሜን ኃጢያተኛ ኃጢያትን የሚኖራት ቀማኛ በርኩሰት ውስጥ የሚኖር እውነትን ገፍቶ የጣላት የእግዚአብሔር መንግስት ስራ የገፋት በህይወቱ እንድትሰለጥን የማይፈልግ ሰው ሁሉ ቶሎ ይሞታል ለምን እንደው ካላችሁ ይሄ ስጋ ኃጢያትን ሳክ ማድረክ ከጀመረ ረጅም እድሜ አይቆይም እዚህ ጋር የሆነ በሽታ ይጀምራል እዚህ ጋር የሆነ በሽታ ይጀምራል ወይ እዚህ ጋር አላቅም ያ በሽታ ግን ገዳይ ይሆንበታል በኢየሱስም ዛሬ እውነት የማይገባውን የኃጢያት እርም እየገፋ ያወጣል ከውስጣችሁ ዛሬ በሮቻችሁ ይከፈቱላችኋል አንድ ሰው በኢየሱስም በሮች ሲከፈትለታየው በእግዚአብሔር ፊት ብዙ አየሁ ብዙ የእግዚአብሔርን ቃል ማንበብ ጀመርኩ አንድ
ትክክል ያልሆኑ ሰው የማይወዳቸው የህይወት አይነቶች ወደ ሰዎች ህይወት የተገለጡበትን ቦታ ተቀላላ ሳነብ እነኛ ሰዎች በጠቅላላ ከእርም ጋር የተገናኙ እውነቱን የገፉ ሰዎች እንደሆኑ አወቁ። ዛሬም ለእግዚአብሔር ህዝብ እምናገረው አንድ መልእክት አለኝ። እውነትን ሰው የማይኖርባት ከሆነ የተከፈቱ ደጆችን ሳያይ ነው የሚኖሩ። ስለዚህ ዛሬ እግዚአብሔር እንደዚህ ይላቸዋል፣ ወደ እውነት ተመለሱ። አንድ ሰው ጮሆ ወደ እውነት እመለሳለሁ ይባል። ወደ እውነት እመለሳለሁ። እስጋ በሉ እስጋ ሐኪም ቤት ሳይሄድ ህክምና ሳይሄድ ዝም ብሎ በክብር መኖር ከፈለገ እውነትን ገፍቶ አይጥላትም። እውነት በር ያስከፍታል። ዛሬ በጽድቅ የሚኖሩ እግዚአብሔርን የሚፈሩ ሰዎች ዛሬ ለመመለስ በቆረጡበት በዛች ደቂቃ እግዚአብሔር በሮችን ይከፍታል። አሜን። አንድ ሰው ጮሆ በሮች ይከፈቱልኛል ይበል። አጠገባቸው ክፉ ሰው አትሁን በሉት፣ መጥፎ ሰው አትሁን በሉት፣ ኃጢአተኝነትን አትለማመድ በሉት፣ ነገሮች ይዘጋጉብሃል በሉት። እየሰማችሁ ነው? ሃሌሉያ። ሲን ወይም ኃጢአት ዲዚዝ ነው፣ መንፈሳዊ በሽታ ነው። ስፒሪቹዋል ዲዚዝ ነው። ስጋዊ በሽታ አለ፣ መንፈሳዊ በሽታ አለ። ስፒሪቹዋል ዲዚዝ የሚባለው ሲን ነው። ሲን መንፈሳዊ በሽታ ይሆን እንጂ በስጋም ይገለጣል። እድሜ ያሳጠራል፣ በር ይዘጋል። ስንቶቻችሁ በር ማስከፈት ትፈልጋላችሁ? ስንቶቻችሁ በህይወት መቆየት ትፈልጋላችሁ? ለሌሎቻቸው በረከት መሆን ትፈልጋላችሁ? በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ ለብዙዎች በረከት ያረጋቸዋል። የተዘጉ ደጆቻችሁ ይከፈታሉ። አንድ ሰው ጮሆ ይከፈትልኛል ይበል። ይከፈትልኛል። አጠገባችሁ ያለውን ሰው ኃጢአት ከህመም ጋር እንደሚገናኝ ታውቃለህ ይበሉት። ጠይቁት እንደገና። ከምን ጋር ይገናኛል? ዮሐንስ ወንጌል ምዕራፍ 5 ላይ አንድ ሰው ነበረ። ለስንት ዓመት የታመመ? ለ38 ዓመት የታመመ። እስኪ አንድ ሰው ጮክ ብሎ እንዲናገር ፈለ 38 ዓመት የታመመ በሉ። 38 ዓመት የታመመ። ምን አይነት በሽታ ነው አንተ? አያና አንዳንድ ጊዜ ቁጥሩን ብቻ ነው ያስተዋልነው እኛ። ግን ሰው እንዴት ለአንድ ዓመት ይታመማል? የሳምንት ህመም አለ፣ የሁለት ሳምንት አለ፣ ትንሽ ነገር ይዞ የነበረ ትንሽ ነገር ምናምን። እንዴ አንድ ዓመት እኮ አይደለም፣ ሁለት ዓመት አይደለም፣ ሶስት አራት ዓመት አምስት ዓመት ራሱ ከባድ ነው። ሰው እንዴት 38 ዓመት የአልጋ ቁራኛ የሚያደርግ ምን አይነት የተረገመ በሽታ ነው? እንዲህ አይነት በሽታ እኔ እርግጠኛ ነኝ አልሰማሁም። ካለ እኔ እናንተ የምታውቁ ከሆነ አላውቅም። ግን ይሄ ሰው 38 ዓመት ሙሉ ታሟል። 38 ዓመት ሙሉ ሲታመም ግን አጠገቡ ቀና አርጎ ውሃ የሚያጠጣው ሰው እንኳን የለው። የሚበላው እዛው ነው፣ የሚጸዳደውም እዛው ነው። የሚያነሳው የለም። አልጋ ላይ ተኝቷል። ለስንት ዓመት? ለ38 ዓመት። ኢየሱስ ክርስቶስ ተጠግቶ ሲጠይቀው ልትድን ትወዳለህ ሲባል የ38 ዓመት ቁርሾ አለ ውስጡ፣ ሰው የለኝም ይላል። ልትድን ትወዳለህ ሲባል አዎ ወይም አይ ነው ማለት። እሱ ግን ሰው የለኝም ይላል። አያችሁ 38 ዓመት ከበሽታ በላይ ሰው እንኳን ያሳጣው በሽታ ነው። ለስንት ዓመት? ለሳስ ሰውየው ግን ለምን ታመመ ካላችሁ አሁን ነገራችኋል። እጆቻችሁን አንሱ። ጌታ ሆይ በሉ። ጌታ ሆይ ኃጢያትን መለማመድ በኃጢያት ውስጥ መኖር አልሻም። በኢየሱስ ስም የኃጢያትን ጥንስስ ከኔ ውስጥ ገልብጥና አውጣ። በኢየሱስ ስም ዛሬ የኃጢያት ጥንስስ የተደፋ ይሆን። አሜን። የተገለበጠ ይሆን። አሜን። ለስንት ዓመት? ለ38 ዓመት የታመመ ሰው። ከዛ ኢየሱስ ክርስቶስ ፈወሰው፣ አልጋውን ተሸክሞ ሄደ። ከዛ ኢየሱስ በሌላ ቀን በመቅደስ አገኘው ይላል ምዕራፍ 5 ቁጥር 14 ላይ። በምን አገኘው? በመቅደስ። ኢየሱስ ከፈወሰው በኋላ በምን ተገናኙ? በመቅደስ። አይሰማም? በመቅደስ እንደዚህ አለው። አገኘውና ከዚህ በኋላ
ኢየሱስ በመቅደስ አገኘውና እነሆ ድናሃል አለው። አሁን ድና ከዚህ የሚብስ እንዳይደርስብ ወደፊት ኃጢአት አትስራ አለው። ከ38 ዓመት የሚብስ ምን አለ? 38 ዓመት አልጋ ቁራኛ የሚያረግ በሽታ ደሞ የሚብስ አለ። ኢየሱስ አለ ብሏል። ከዚህም የሚብስ አለ ማለት ነው። ግን ከዚህ የሚብስ እንዳይደርስብ ምን አታርጋለው? ኃጢአት። ስለዚህ ሰውየው መጀመሪያ የታመመው በምን ምክንያት ነው? ታንክ ዩ። ለ38 ዓመት ጥምልምል አድርጎ ያስቀመጠው የምን ስራ ነው? የኃጢአት ስራ። እሱ የሚኖርበት የኃጢአት ህይወት 38 ዓመት ቆልምሞታል። ዛሬ የኃጢአት ልምምድ ያላችሁ፣ ከኃጢአት ውስጥ መውጣት ያልቻላችሁ፣ በየሄዳችሁበት የምትወድቁ፣ እኔ አንድ ቃል ነግራችኋለሁ። የሚብስ ነገር እንዳይመጣ፣ ይሄ ሰውነታችሁ በበሽታ እንዳይገኝ፣ በሮቻችሁ ተዘግተው እንዳይቆዩ እግዚአብሔር አምላክ እንደዚህ ይላችኋል፣ ከኃጢአት ሽሹ። እጆቻችሁን አንሱ። የኢየሱስን ደም ዛሬ እናገራለሁ። ማንኛውም በሰው ውስጥ የተሰወረ ኃጢአት፣ ለጨለማ መቆሚያ የሚሆን ኃጢአት በደሙ ተጠርጎ ይወጣል። አሁን በኢየሱስ ክርስቶስም ታጥቦ ይወጣል። አሁን የአምላኬ መንፈስ አሁን ጠራርጎ ያወጣዋል። አሜን። እስኪ ኃጢአት በሉት። ኃጢአት እውነትን ይገፋታል። እውነትን ይገፋታል። እውነት ስትገፋ በሮች ይዘጋሉ። በሽተኛ ያረጋል። እየሰማችሁ ነው? እዚህ አጠገባችሁ ያለውን ሰው ሁልጊዜ እውነትን ገንዘብ አርጋት በሉት። አሜን፣ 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 አሜን። እስኪ አንድ ሰው አሜን ይበል። አሜን፣ አሜን ይበል። አሜን፣ አሜን ይበል። አንድ ሰው አሜን። እስኪ አንድ ሰው ጻድቅ እንደሆነ የሚያምን ሰው በክርስቶስ ኢየሱስ ሮሜ ምዕራፍ 4:5 ነገር ግን ለማይሰራ ኃጢአተኛውን በሚያጸድቀው ለሚያምን እምነቱ ምኑ? እምነቱ ጽድቅ ሆኖ ይቆጠርለታል። እግዚአብሔር አምላክ ጻድቅ ካደረገን በኋላ በቅድስናና እግዚአብሔርን በመፍራት እንድንኖር ይፈልጋል። ምክንያቱም የጻድቃን የህይወት መገለጫቸው ቅድስና ነው። አንድ ሰው ጮክ ብሎ እውነት ከዚህ ቀን ጀምሮ ከኔ አትቀማም ይበል። እውነት ከዚህ ቀን ጀምሮ ከእኔ አትቀማም። በእውነት የሚኖሩ ጻድቃኖች ዛሬ በሮች ይከፈትላቸዋል። አሜን። አይሰማም? አሜን። እጆቻችሁን አንሱና እውነት በእኔ ትኖራለች በሉ። እውነት በእኔ ትኖራለች። ጽድቅ በእኔ ይኖራል በሉ። ጽድቅ በእኔ ይኖራል። እኔ ጻድቅ ነኝ በሉ። እኔ ጻድቅ ነኝ። እውነትን አልገፋትም በሉ። እውነትን አልገፋትም። ስለዚህ ደጆች ይከፈቱልኛል በሉ። ስለዚህ ደጆች ይከፈቱልኛል። ብዙ ሰው የተከፈተ ይሁን ይከፈት ፈውስ ይለፍ ምናምን ብሎ ፈውስም አይፈወስም በሩም አይከፈትም። ለምን? የእውነትን ህይወት የሚኖር በጽድቅ የሚመላለስ ሰው ሳይናገር በር ይከፈትለታል። ምን ሳይል? አይሰማም? ሳይናገር። ዛሬ በኢየሱስ ክርስቶስ ስም እግዚአብሔርን የምትፈሩ ለእናንተ ነው የምናገረው፣ የተዘጉ በሮች ይከፈትላችኋል። እውነት በእናንተ እንዳለ ያወቃችሁ ሰዎች በሮች ይከፈትላችኋል። ጽድቅ በእናንተ እንዳለ ያወቃችሁ ሰዎች በሮች ይከፈትላችኋል። ለአንድ ሰው እናገራለሁ፣ እግዚአብሔር አምላክ በሮችን ይከፍታል። የጤንነት በር ይከፈታል። አሜን አላላችሁም? የጤንነት በር ይከፈትላችኋል። አሜን። በናዝሬቱ ጌታ በኢየሱስ ክርስቶስም የብልጽግና በር ይከፈትላችኋል። አሜን። በኢየሱስ ክርስቶስም የክብር በር ይከፈትላችኋል። አሜን። በኢየሱስ ክርስቶስም የከፍታ በር ይከፈትላችኋል። አሜን። በኢየሱስም የስኬት በር ይከፈትላችኋል። አሜን። ዛሬ በኢየሱስም ለአንድ ሰው በሩ አውቆ ይከፈትለታል። አሜን። አንድ ሰው ጮሆ በሩ አውቆ ይከፈትልኛል በሉ። በሩ አውቆ ይከፈትልኛል። ልንገራችሁ፣ የእውነት ጌታ በእናንተ እንዳለ የምታምኑ እስቲ እውነት በእናንተ እውነት ኢየሱስ ነው በእናንተ እንዳለ የምታምኑ እግዚአብሔር በክርስቶስ ኢየሱስ ሳትሰሩ ለእናንተ ጻድቅ እንዳደረጋችሁ ከጽድቅ የተነሳ ደግሞ በቅድስና እንደምትኖሩ የገባችሁ እጃችሁን አሳዩኝ። ዛሬ እግዚአብሔር አምላክ ምስክር ነው፣ በሮቹ እናንተ ሳትሏቸው ዛሬ ይከፈታሉ። አሜን። የተዘጋጉ በሮች ይከፈታሉ። አሜን። ሰው ከእግዚአብሔር የሚሻውን አያጣውም። አሜን። እስቲ አጠገባችሁ ያለውን ሰው ከዚህ በኋላ በሉ፣ እኔ በሉ በሮችን ተከፈቱ ብዬ አልዳረቅም። በእውነት ስኖር ጽድቅ በእኔ ሲሰለጥን
በሮቹ በሉ ተከፍተው ይጠብቁኛል ተከፍተው ይጠብቁኛል አሜን አሜን በሮቹ ተከፍተው ይጠብቁሻል አሜን በሮቹ ተከፍተው ይጠብቃቸዋል አሜን በኢየሱስም በሮች ተከፍተው ይጠብቃቸዋል አሜን ለምን መሰላችሁ ሰማይ በእውነት ለሚኖሩና ለጻድቃኖች በሮቹን እንዲከፈቱ ኦሬዲ አዟቸዋል አሜን ልድገሙ ምንም የተዘጋ በር በፊትሽ እንዳይሆኑ ኦሬዲ ታዟል አሜን የታዘዘውን በረከት በእውነት በመኖርና በጽድቅ በመኖር ነው የምትገልጡት አሜን የእግዚአብሔር ቃል ሲናገር ኢሳይያስ ምዕራፍ 26 ቁጥር 2 ላይ በደም ስሙ ቆማችሁ ስሙ ይሄንን ቃል እንደዚህ ይላል እውነትን የሚጠብቅ ጻድቅ ህዝብ ይገባ ዘንድ በሮችን ክፈቱ አሜን አናጂና ጎራ ቫሲ ፕራዲያም እውነትን የያዘ ጻድቅ ሰው ይገባ ዘንድ በሮችን ክፈቱ አልሰማችሁም አልገባችሁም ገና ምን ያዘ እውነትን የሚጠብቅ እውነትን ያዘ ምን አይነት ሰው ጻድቅ ሰው ይገባ ዘንድ በሮችን ምን ይዘንድ አንድ ጻድቅ ሰው ማግኘት አለብኝ እዚህ ጉባኤ ውስጥ አንድ በእውነት የሚኖር ሰው ና ጃአና ቢያሮ ባካፓስቲያ ፕሮዲያም ኑናንተ ሁለታችሁ እዚህ ጋር ቆሙ ኑ አንድ ሰው እዚህ ጋር አንተ መሬቱን እንደዚህ ቆሙ አንድ ሰው ፊቱን ወደዚህ ያዞር በመሳሪያ ነው ነገር የሚገባቸው ከጎኑን እዚህ ጋር ቆም ፊትን አዞር ወደዚህ አንተም እንደዚህ አዞር ወደሱ ወደኋላ አዎ እዚህ ጋር ትልቅ በር አለ እ ከበሩ በኋላ የያንዳንዱ ሰው ጤና ክብር ከፍታ በቃ የምትረሰርሱበት ጥያቄ ከዚህ ከበሩ በኋላ ነው ያለው እግዚአብሔር አምላክ በእውነትና በጽድቅ ለሚኖሩ ኦሬዲ እየመጣ ናዛጋ እናንተ ናችሁ በእውነት የሚኖረው በጽድቅ የሚኖረው እውነትን የሚጠብቅ ሰው ነው እሱ ስለዚህ እሱ በሮቹ ይከፈቱ አይልም እግዚአብሔር ምን ብሏል በእውነት ስለሚኖር እውነትን ስለሚጠብቅ ጻድቅ ስለሆነ እነኚህ የታዘዙት በር ከፋቾች አንተ በሩ እዚህ ጋር ነው ያለው እንደዚህ ያዝ በቀኝ እጅ አንተ ደግሞ በዚህ ያዝ ክፈቱ ስላችሁ ወደዚህ አርም ከፍቱት አንተ ደግሞ ወዲህ ነው ወደዚህ አርም ከፍተው እስኪ ክፈቱት አዎ ዝጉት በቃ ይዘውታል በሩ መጽሐፉ የሚለው ኢሳይያስ ምዕራፍ 26 ቁጥር 2 ላይ እውነትን የሚጠብቅ እስኪ እውነት ጠባቂዎች እጃችሁን አሳዩኝ እውነትን የሚጠብቅ ከዛስ በጽድቅ ለሚኖረው ለርሱ ይገባ ዘንድ በሮችን አንተ ክፈት አይደለም ያለው አሉ በር ላይ ቆሙ አዳቢያ ኮራባሲ ፕራዲያ ይገባ ዘንድ ሂድ ያካሳፊያኮ እውነትን የሚጠብቅ በጽድቅ ለሚኖር ሰው ለዛ ሰው ይገባ ዘንድ በሮችን ክፈቱ በእውነት ስትኖር አንተ ተከፈታትልም በጽድቅ ስትኖር ተከፈታትልም ትገባ ዘንድ እያለፍክ በሮቹ ተከፍተዋል ተከፍ ራሃዳቢያ ጋዱፋሲያ ፕራዲያም አሜን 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 ይገባ ዘንድ ሲጮሁና ይገባ ዘንድ በሉ በሮች በሉ ይከፈታሉ ይገባ ዘንድ በሉ በሮች ይከፈቱልኛል ከዛሬ ጀምሮ
በሮቹ እንዲከፈት ለበሮቹ መናገር አይደለም ሌላ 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 መንፈስ ዓለም ላይ ሌላ ትሪክ አለ ሌላ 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 ሪቨሌሽን አለ ሌላ መገለጥ አለ እሱ ምንድነው እውነትን ተጠብቃለህ በጽድቅ ትኖራለህ በሮቹ ተከፍተው ይጠብቁሃል ሻዳካ ፖራ አጠገባችሁ ያለውን ሰው እውነትን ተጠብቃለህ በጽድቅ ትኖራለህ በሮቹ ይከፈታሉ በሉት እውነትን ተጠብቃለህ በጽድቅ ትኖራለህ በሮቹ በሉ ተከፍተው ይጠብቁሃል ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ